لبزوج የገዘፉ ኢኮኖሚዎች ባለቤትነት መነሻቸው የትላንት ጥቃቅንና አነስተኛ የሥራ ጅማሮ ነው። ለዛ ግን መማርን ለመቀጠር ብቻ ያላደረጉ በራሳቸው ልፋትና ጥረት ለራሳቸውና ለሌሎችም ሥራን የሚፈጥሩ ብርቶች መሆንን ይፈልጋል። ለዚህ ደግሞ አካባቢዎችን በማስዋብ ሥራ ላይ የተሰማራው ናታን ረታና የግንባታ ሥራን የሚከውነው መልቻ መይሶን ያሉት ትጉ ሥራ ፈጣሪዎች ማሳያዎቻችን ናቸው። ተማራይል ሰው የሚማሩ ለመቀጠር ብቻም አይደለም እና አሁን እንደማንኛውም ዩኒቨርሲቲ ከተማ ዩኒቨርሲቲ ነው ወጣው ለመቀጠር አይደለም ከነገ ተማሩት አሉ አካባቢ ላይም አሉም አሉ እዚህ ያለውበት አካባቢም አሉ ሶ መንግስትም ብቻ መጠበቅ ሳይሆን ባለውበት ሁኔታው ያለው ኦፖርቹኒቲውን ተጠቅሞ ወደ ስራ ቢገባና መንግስትም ሰላምን ጉዳይ አስተካክሎለት እኛም ከዚህ የበለጠ ምን እንችላለን ቲያትሪካል አርት ተማሪ ነበርኩ መቀሌ ዩኒቨርሲቲ ነው የመጀመሪያ ዲግሪን የሰራሁት ግን ግብርናው ላይ በማድላት ያደኩበት ስለሆነ ስራውን ወደዛ በማምጣት ከተለያዩ ጓደኞቼ ጋር ቤተሰቦቼ ጋር አብሬ እየሰራው እገኛለሁ ሁለቱን አስታርቄ ነው ተፈጥሮን ከጥበብ ጋር በማስታረቅ እየሰራን ወደፊት እንቀጥላለን በዚህ የሥራ መስክ ተሰማርተው የተሻለ ውጤት በማምጣትና የፋይናንስ አቅማቸውን አሳድገው በስሮቻቸውም ከ10 እስከ 20 ለሚደርሱ ዜጎች ሥራን የፈጠሩ ወጣቶች መስተካከል ያለባቸው የሥራ ቦታዎችንና የማስፋት አቅማቸውን ሊያግዙ የሚችሉ ድጋፎችን ቢያገኙ ደግሞ ከዚህም የተሻገረ ሥራን በመከወን ለሀገርም ለራሳቸው መሻሻል እንደሚሰሩ ያነሳሉ ለመስራት የተዘጋጁ ወጣቶችን በብዛት እንጠቀማለን ትልቁ መልካም ነገር እሱ ነው እና ያው አሁን በእኛ ስራ ዘርፍ ደግሞ የተሻለ ሰዎች ጋር ያለ እውቀት እየጨመረ እየጎለበተ መጥቷል አሁን ደግሞ አረንጓዴ አሻራ ጊዜው ላይ ነው የምንገኘው ስለዚህ የኛ አብሮነት የኛ መልካም ስራ እጅግ በጣም አስፈላጊ ነው ስራ የሰውን ድል ፈጠራም ይበልጥ ከዚህ ያሳድገን ስራችንን ማሳደግ ነው የምንፈልገው ኢንዱስትሪያችንን ማጠናከር ነው የምንፈልገው ማለት ነው። በጉጂ ዞን አካባቢ የሚያደርጉልን ድጋፍ አለ እሱን መሰረት በማድረግ አካባቢያችን ስሙም እንድንጠራ እንፈልጋለን። ያ በተሰማረንበት ስራ ላይ መሬት እንፈልጋለን። በመሬት ላይ ደግሞ ኢንቨስት ማድረግ ስለምንፈልግ ይህን መንግስት ቢረዳን ያው እንፈልጋለን ማለት ነው። እነዚህ ስራ ፈጣሪዎች በፈጠሩት የስራ እድልና በሚያስተዳድሩት ካፒታል የተሻለ ውጤትን አምጥተዋል ተብለው ወደ መካከለኛ ስራ ፈጣሪነት እንዲያድጉ ተደርገዋል። ይህ ማለት ደግሞ የፋይናንስና ሌሎችም ችግሮቻቸው እንዲፈቱ ይሰራል ማለት ነው ይላሉ የስራና ክህሎት ሚኒስትር ዴታው ንጉሱ ጥላሁን። ለቀጣዩ የቢዝነስ እና የኢንቨስትመንት ስራ እየተዘጋጁ ናቸው ማለት ነው። በዚሁ መጠን የብድር አቅርቦት የገንዘብ አቅርቦት በዚሁ መጠን የመስሪያና የመሸጫ ቦታ አቅርቦት እንዲመቻችላቸው ማድረግ ይገባል ማለት ነው። ቀጥሎ እነዚህ ኢንተርፕራይዞች ወደ ከፍተኛ ደረጃ ሲደርሱ ወደ ኢንቨስትመንት ይገባሉ። በሚያስተዳድሩት ካፒታልም በሚፈጥሩት የሥራ ዕድልም የላቀ ደረጃ ላይ የሚደርሱ ናቸው ተብሎ የሚታሰብ ነው ማለት ነው። እና መስፈርቱ ጥብቅ ነው። በየደረጃው ውድድር ተደርጎ ነው የሚመጣው። በዚህ ደረጃ የሚታይ ነው ማለት ነው። መነሻችንን ግብርና ስራ ላይ ያደረግን እንጂ አሁን ግን በግብርና ስራ ላይም ለመሰማራት ሂደቶችን ጀምረናል ያለን መልቻ፣ ይህንን በማድረግ ውስጥ ግን የስራ ባህላችንን በማሳደግ ለሌሎቹም ተደራሽ እንዲሆን ምሳሌ መሆን ነው ብሎናል። ከኔ በኋላ ያሉ ትውልድ ከኔ የሆነ ነገሮች ያያሉ። ከኔ የማዩት ነገር መልካም ነገር መሆን አለበት። ከአሁኑኑ መጀመር ከቻል ነው ሬስፖንሲቢሊቲ ያዝነው ሰዎች ነን እኛ። አሁን የኢትዮጵያም ሆነ የሀገራችንን ሬስፖንሲቢሊቲ ይዘናል። ከመጠንበት አካባቢም ወደ ሆነ ነው መጣ ነው። ስለዚህ ትውልዱ ከኛ ጥሩ ነገሮችን ያያል። መንግስተኛ ደግሞ እኛንም እንትን አበረታቶ ትልቅ ቦታ ሳደርሰን እንደዛው ከኛም ይጠቀማሉ። ትውልድም ከኛ እነ ከሌ እዛ ጋር ደርሰዋል እዚህ ጋር ለመድረስ ብሎ ወጥሮ ስለሚሰሩ መልካም ተሞክሮ ነው ብዬ ወስዳለሁ። በመንግስት በኩልም በብርታት የሚሰሩ ስራ ፈጣሪዎችን አቅማቸውን እንዲያሳድጉ ከፋይናንስ እስከ ሙያ ድጋፍ የማድረግ እገዛ እንደሚደረግም አቶ ንጉሱ አንስተዋል። ካንዱ ክልል ወደ ሌላው ክልል ልምድ እንዲለዋወጡ ማድረግ፣ የፋይናንስ ተቋማት ፋይናንስ በማቅረብ ደረጃ ያሉባቸው ማነቆች እንዲፈቱ ማድረግና የመሳሰሉ ስራዎች ናቸው የሚሰሩት ማለት ነው። ከነዚህ ውስጥ እንግዲህ አንደኛው ይሄ ነው። በመጨረሻም ደግሞ የተሻሉትን ማበረታታት፣ እውቅና መስጠት፣ ለቀጣይ ተልእኮ እንዲዘጋጁ ማድረግ ስለሆነ በፌዴራል ደረጃ እነዚህን ስራዎቻችንን በአግባቡ ለመወጣት ጥረት እያደረግን ነው።